ሃይ እንዴት ናችሁ እንኳን ወደ ፕሮግራሚንግ ትሬኒንግ ዩቲዩብ ቻናላችን በሰላም መጣችሁ በዚህ ቪዲዮ ላይ የምናየው ስለ ማርሽ ጥያቄ ይሆናል የማርሽ ጥያቄን ከማየታችን በፊት ግን ስለ ማርሽ ጥያቄ እንዴት ነው አሰራሩ የሚለውን ቴክኒኮችን ወይዎችን የሚያሳየን ቪዲዮ አለ እሱን ቪዲዮ ካላያችሁት እሱን ቪዲዮ እንድታዩት ሪኮመንድ አደርጋለሁ እሱን ቪዲዮ ግን ካያችሁት ወደዚህኛው በዚህኛው ቪዲዮ ላይ የምንሰራውን ጥያቄ እናያለን ማለት ነው እሺ ጥያቄው ምንድነው የሚለው it is a fact that there exist two numbers x and y such that x factorial plus y factorial is equal to 10 factorial write a method named solve 10 የሚባል ሜথድ እንጽፋለን that returns the value of x and y in the array ስለዚህ የፈንክሽናችን ሪተርን ወይም የሜথዳችን ሪተርን ታይፑ array ነው ኢንቲጀር የሆነ array ማለት ነው እሺ ስለዚህ ምንድነው የዋናው ጥያቄ ኮንሰፕት ሁለት ነምበሮች አሉ እነዚህ ሁለት ነምበሮች መጀመሪያ የሁለቱን ነምበሮች ፋክቶሪያል እንፈልጋለን ከዛ የሁለቱ ነምበሮች ፋክቶሪያል ሲደመር ከ10 ፋክቶሪያል ጋር እኩል መሆኑን አለመሆኑን ቼክ ማድረግ ማለት ነው ስለዚህ ምንም አይነት ፓራሜትር አንቀበልም ግን እነዛ ሁለት ነምበሮች እነማን ናቸው ከ10 ፋክቶሪያል ጋር እኩል የሚሆኑት ነምበሮች እነማን ናቸው ብለን solve የምናደርግበት ፈንክሽን ነው የምንሰራው ወይም ሜተድ ነው የምንሰራው ማለት ስለዚህ ፋክቶሪያል ማለት ኖርማሊ የማቴማቲክስ ፎርሙላ ነው ያም ምንድነው የሚያደርገው የሆነ ነምበር ሲባዛ ከሱ አንድ የሚያንስ ነምበር ሲባዛ እንደገና ሁለት የሚያንስ ነምበር ሲባዛ ያለ እስከ አንድ ድረስ ያሉትን ነምበሮች አባስቶ የሚሰጠን ፎርሙላ ነው ፋክቶሪያል ማለት እሱ ነው ኦሬዲ የማትስ ኮንሰፕት ስለሆነ ማለት ነው እሺ ስለዚህ ጥያቄያችንን ሶልቭ ለማድረግ ወደ ኔት ፒሳችን እንሂድ ኔት ፒሳችን ላይ ፈንክሽናችንን ዲክሌር እናድርግ የፈንክሽናችን ሪተርን ታይፑ ምንድነው array የarray ምን የarray ዳታ ታይፑ ኢንቲጀር የሆነ array ማለት ነው እሺ ስለዚህ ምን ማለት ፓራሜትር አንቀበልም የፈንክሽናችን ኔም solve 10 የሚባል ፈንክሽን ኔም ነው የምንሰጠው እሺ ከዛ የመጀመሪያው ተግባራችን ምንድነው የሚሆነው ሪተርን የምናደርገው array ወይ ምክንያቱም ሪተርን ታይፓችን array ስለሆነ ማለት ነው ስለዚህ ሪተርን የምናደርገው array ዲክሌር ወይ ማስተዋወቅ ማለት ነው እሺ ምን ያህል ኤሌመንት ነው የምንይዘው ሁለት ብቻ x እና y የተባሉ ኤሌመንቶች ማለት ነው እሺ ከዛ ሌላ የመጀመሪያው ምንድነው የምናደርገው የ10 ፋክቶሪያል ቫልዩ ወይም ውጤቱን መያዝ አለብን እሱን ደግሞ እንይዘው ምን ላይ ነው int 10 factorial የምትባል ቫሪያብል አለች 10 factorial is equals to 1 let's say ካንድ እናስጨምረው ከዛ ሌላ ሁለት ቫሪያብሎችን ዲክሌር እናድርግ ምክንያቱም የx እና የy ማለት ነው x equals to y then int y is equals to 0 እሺ ምክንያቱም እነሱ የx እና የyን ሪተርን ወይም ቫልዩዎቻችንን የምንይዝበት ማለት ነው እሺ ሌላ አንድ የቡሊያን ታይፕ የሆነ ዳታ ታይፕ የሆነ ቫሪያብል ዲክሌር እናድርግ እሱ ቫሪያብል ምንድነው የሚያደርገው ፋክቶሪያል ፋውንድ የምንስጠው እሱን እንዴት እንደምንጠቀመው በኋላ አብረን እናያለን ግን እቺ ፋክቶሪያል ፋውንድ ለምሳሌ ፋክቶሪያል ፋውንድ ከሆነ ያ ማለት የx እና የy ፋክቶሪያል ወይ የx ፋክቶሪያል እና የy ፋክቶሪያል ድምር ከ10 ፋክቶሪያል ጋር እኩል ከሆነ ትሩ ይሆንና ኦሬዲ አሁን ሉፖችን ስለምንጠቀም ከነዛ ሉፕ ውጣ እንለዋለን ማለት ነው ስለዚህ ለዛ ፐርፐዝ እንጠቀምበታለን ስለዚህ በመጀመሪያ ምን እናድርግ የ10 ፋክቶሪያልን እንፈልግ ስለዚህ i less than or equal to 10 ምክንያቱም የ10 ፋክቶሪያል መጀመሪያ እንይዛለን የ10 ፋክቶሪያል ከያዝን በኋላ ነው የx እና የy ፋክቶሪያል ይዘን ከዛ ወደ እንትሩ የምንሄደው ወደ ድምሩ የምንሄደው ማለት ነው እሺ 10 ፋክቶሪያል is equals to 10 factorial times i ማለት ነው እሺ እንደዚህ አድርገን ይሄ ማለት ምንድነው ሁሌም የ10 ፋክቶሪያልን በዚህ መልኩ እንይዛለን
ስለዚህ 10 ፋክቶሪያል ውጤቱን ከያዝን በኋላ የሚቀጥለው ምንድነው የኤክስ እና የዋይን ፋክቶሪያል ደግሞ እንፈልጋለን። እሱ ለማድረግ ምንድነው የምናደርገው ሁሌም ኤክሳችንን ከአንድ እናስጀምረው። ያ ምክንያቱም ከአንድ ያው ሰዓት እንትን ለማለት ከዜሮ ኦልሬዲ እዚህ ጋር ዲክሌር አድርገናል፣ ግን ከአንድ መጀመሩ አንድን ኤሌመንት ሪዲዩስ ወይም ቀንሰናል ማለት ነው። እሺ ከአንድ ይጀምራል ኤክስ ሌስ ዛን 10 ከ10 ምክንያቱም 10ን ከሆነ ኦልሬዲ እኩል መሆኑ ስለማይቀር ማለት ነው። እሺ ከዛ ኤክስ ፕላስ ፕላስ እሺ ከዛ ቀጥሎ አንድ ቫሪያብል ዲክሌር እናድርግ። እሱ ቫሪያብል ምንድነው የሚያደርግልን የኤክስን ፋክቶሪያል ምን ይዝበት ማለት ነው። ኤክስ ፋክቶሪያል ከአንድ እንጀምር። እሺ ከዛ እቺ ኤክስ ፋክቶሪያል እንትኗን የኤክስን ፋክቶሪያል የምንሰራበት ደግሞ አናዘር ፎር ሉፕ ያስፈልገናል። ሁሌም ከአንድ ነው የምንጀምረው አይ ሌስ ዛን ኦር ኢኳል ቱ ከኤክስ ምክንያቱም ከኤክስ ካላ ካለው ኤክስ ጋር በሱ ሉፕ መሰረት ነው የሚሄደው። ከዛ ሉፕ ወይም ከላይኛው ከአውተር ሉፓችን መብለጥ የለበትም የኢነር ሉፓችን ማለት ነው፣ ምክንያቱም አብረን ያለው። እሺ ከዛ አሁን ይሄኛው ምንድነው የሚያደርግልን የኤክስን ፋክቶሪያል ብዜቶች ወይም ውጤቶችን ምን ይዝበት ቫሪያብላችን ነው ወይም የምንሰራበት ሉፕ ነው። እሺ ስለዚህ ሲባዛ በአይ ማለት ነው። እሺ ስለዚህ አሁን ይሄ የኤክስ ፋክቶሪያልን ያዘ። እሺ ኤረራችን እዚህ ጋር ሴሚኮለን ስለሌለ ነው። አሁን የኤክስ ፋክቶሪያችን ውጤቱን ከያዘን በኋላ እንደገና አናዘር አንድ ሉፕ እንፍጠር። ደግሞ የምንድነው የዋይ ደግሞ የራሱን አንድ የሚሰራበት ሉፕ እንፍጠርለት። ከአንድ እናስጀምረው y less than 10 ከዛ y plus plus እሺ ከዛ ይሄም የራሱ የy ፋክቶሪያል የምንይዝበት ነው፣ ምክንያቱም ፈንክሽኑ የሚሰራው የx እና የy ፋክቶሪያል ወይም የሁለት ፋክቶሪያል ድምሮች ከ10 ፋክቶሪያል ጋር እኩል አይደለም የሚለውን ቼክ ለማድረግ እስከሆነ ድረስ የx ፋክቶሪያል የy ፋክቶሪያል መፈለግ ግዴታ ስለሆነብን ማለት ነው። እሺ ለዛ ነው እዚህ ጋር ይሄኛው ኢነር ሉፓችን ወይም ይሄኛው ሉፕ የኤክስ ፋክቶሪያል የምንፈልግበት ሉፕ የሆነው ለዛ ነው። እሺ ስለዚህ y ፋክቶሪያል ከአንድ እናስጀምረው። እሺ ከዛ በኋላ ምንድነው የምናደርገው የy ፋክቶሪያል የምንይዝበት ቫሪያብል ዲክሌር ካደረግን በኋላ እንደገና ለy ፋክቶሪያላችን የምንሰራበትን ሉፕ እናስተዋውቀዋለን ማለት ነው። እሺ እሱን less than or equal to y then i increment እያደረገ ይቀጥላል ማለት ነው። እሺ let's say እዚህ ጋር የቫሪያብል ዲክሌሬሽን j እንበላ ያው for more clear እንዲሆንልን ነው። እሺ ከዛ አሁን የy ፋክቶሪያል የምንፈልግበትን ሉፕ ካስተዋወቅን በኋላ የቫሪያብላችንን ስቶር የምናደርግበት ቫልዩን እዚህ ጋር መተን ታይምስ j ማለት ነው። እሺ አሁን ይሄ የy ፋክቶሪያልን በዚህ መልኩ ያዝን። የy ፋክቶሪያልን በዚህ መልኩ ከያዝን በኋላ አሁን ኔክስት ምንድነው የምናደርገው የኔክስት እንትናችን ስራችን ኮንዲሽን ነው የምንጠቀመው ወይም ኮምፔር እናደርግበት ማለት ነው። እሱ ምንድነው x ፋክቶሪያል ሲደመር y ፋክቶሪያል ሁለቱ ሲደመሩ ከ10 ፋክቶሪያል ጋር ኢኳል ከሆነ እንደዚህ ከሆነ አሁን እዚህ ጋር የፋክቶሪያል ፋውንዳችንን ምን አድርግ ትሩ አድርገን መንበር ከሉፑ ወጣ። ከየትኛው ሉፕ ነው የሚጣው ከዋይ ሉፓችን የዋይን ፋክቶሪያል ከምንፈልግበት የአውተር ሉፕ ማለት ነው። ከዚህ ሉፕ
ብሬክ አድርገው ውጣ እንለዋለን እሺ ከዚህ ሉፕ ብሬክ አድርጎ ከወጣ በኋላ ኔክስት የማን ሉፕ ነው የሚቀረው የኤክስ ሉፕ ይቀራል ወይም የኤክስን ቫልዩ የምናገኝበት ሉፕ ይቀራል ይሄ ሉፕ ደግሞ ስራውን ይሰራ ነው ስለዚህ ይሄ ሉፕ ኦሬዲ ሁለቱ የፋክቶሪያል ነምበሮች ድምሮች ከቲ ፋክቶሪያል ጋር ኢኳል ከሆነ ኔክስት ምን ፈልገው ነገር ስለሌለ if ብለን አሁንም ፋክቶሪያል ፋውንዳችን ትሩ ከሆነ ከኤክስ ለኤክስ ከመንፈልግበት የፋክቶሪያል ሉፕም አሁን ብሬክ አድርገ ውጣ እንለዋለን ማለት ነው እሺ ከዛ ከሁለቱ ከወጣ በኋላ ኔክስት ምንድነው የምናደርገው ኦሬዲ ከፎር ሉፓችን ከዚህኛ ፎር ሉፕ ከወጣ በኋላ እዚህ ጋር ቼክ እናደርጋለን if ብዬ x equal to 10 ከሆነ እንደገና ከሆነ እና y equal to 10 ከሆነ እንደዚህ ከሆነ ምንድነው ኦሬዲ ምንም አይነት የፋክቶሪያል ወይም ምንም አይነት የሁለቱ ድምር የሁለቱ የፋክቶሪያል ድምሮች ከ10 ጋር ፋክቶሪያል ጋር እኩል አይደለም እኩል ደግሞ ካልሆነ ምን አድርግልኝ x ን 0 አድርግልኝ እንደገና y ን 0 አድርግልኝ ይሄ ለምንድነው የሚጠቅመው አውትፑትን ለማሳየት ስለሚጠቅመን እዛ ላይ ይጠቅመናል ማለት ነው እሺ ግን እንደዚህ ካልሆነ በዚህ መልኩ ወይም ኦሬዲ ሁሉም ትክክል ከሆነ ወይም የፋክቶሪያሎች ድምሮች ከ10 ፋክቶሪያል ጋር ኢኳል ከሆነ solve 10 at 0 at የመጀመሪያው የኢንዴክስ ኤሌመንት ላይ ማን ስቲል x ን አሳይን አድርግ እንደገና solve 10 at ሁለተኛው የኢንዴክስ ኤሌመንት ላይ ማን አሳይን አድርግልኝ y ን አሳይን አድርግልኝ አልኩት ከዛ በኋላ return ምን solve 10 return አድርግልኝ አልኩት እሺ ስለዚህ በዚህ መልኩ ፈንክሽናችንን ሰርተናል ስለዚህ እስቲ ይሄ ፈንክሽን ነው ቴስት እናደርገው አሁን ምንም አይነት ፓራሜትር ስለማንቀበል እቺን ከቴስት ለማድረጊያ ኮድ ጽፌ ነበር እሷን አንኮመንት አድርጋትና ቴስት እናደርጋለን ማለት ነው እሺ ስለዚህ እዚህ ጋር የምንቀበለው ሪዛልት ኬት የመጣ ነው ከሶልቭ 10 የመጣልን ሪተርን ቫልዩ ማለት ነው እሺ ስለዚህ አሁን ቼክ እናድርገው እስቲ ማለት ነምበሮቹ ካሉ ነምበሮቹ እነማን ናቸው የሚለውን ቼክ እናድርግ እሺ ራን እያደረገ ነው the two numbers the two array element factorial is not equal to the 10 factorial ኦኬ ስለዚህ ምንም አይነት ፋክቶሪያል የለንም ያ ማለት ሪዛልት 0 x እና y 0 ናቸው ሁለቱ ይሄም 0 ነው ይሄም 0 ነው ስለዚህ ምንም አይነት ከ10 ጋር ኢኳል የሚሆኑት ቫልዩዎች ስለሌሉ the two array element factorial is not equal to the 10 factorial ማለት ስለዚህ ምንም አይነት ፋክቶሪያል ስለሌለ ወይ ምንም አይነት ነምበሮች የሁለት ነምበሮች ፋክቶሪያል ከ10 ፋክቶሪያል ጋር ኢኳል ስለማይሆን ኦሬዲ አውትፑቱን 0 0 አድርገው ወይም ሪተርን ቫልዩአችን x ም y ም 0 ነው ስለዚህ ያ ደግሞ 0 ከሆነ ምንም አይነት የኢኳል የሆኑ ቫልዩዎች የሉንም ማለት ነው እሺ ስለዚህ በአጠቃላይ ለዚህ ጥያቄ ሶሉሽን ወይም ፕሮግራማችን ይሄን ይመስላል ጥያቄ የሆነ አስተያየት ካላችሁ ከታች ኮሜንት ላይ ጻፉልን የዚህን ሶርስ ኮድ ከፈለጋችሁ ደግሞ ከታች ሊንክ አለ ከዩቲዩብ ቻናላችን ከታች ሊንክ አለ እሱ ሊንክ በመጫን ማግኘት ይችላልላችሁ እናመሰግናለን እሺ ስለተከታተላችሁ እናመሰግናለን ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን አስተያየታችሁን ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅሬ ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉት ነገር ካለ እዚህ ኮሜንት ሴክሽን ላይ ብጽፉልን ይጠቅመናል አይተን እናስተካክላለን ስህተታችንን ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን